ክብር ለእግዚአብሔር ይሁን። ቅርታ ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው። ክብር ለእግዚአብሔር ይሁን። የእግዚአብሔርን ቃል እንሰማለን። ከመስማታችን በፊት እጸልያለሁ። የሰማይ አምላክ እግዚአብሔር ሆይ በኢየሱስ ክርስቶስ ስም በቃሌ ተናገረን። ለሰሚውም ለተናጋሪም የሚያስፈልግ የአንተ ጸጋ እንድሰጥ በኢየሱስ ስም ጸልያለሁ። አቤቱ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ከፍ ብለህ ታይ። በዘላለም ዙፋን ላይ የተቀመጥክ እግዚአብሔር ለዘላለም ሕይወት የሚያበቃውን ቃልን አሰማን፣ ድምፅን አሰማን። በማዳኒ ደስ ብሎናል። ክብሬን አሳየን። እውነቴ በኢየሱስ ስም ይገለጥ። ሐሳቤ በኢየሱስ ስም ይገለጥ። እግዚአብሔር በኢየሱስ ስም ተናገረን። የማዳኒ ጉልበት በኢየሱስ ስም ይገለጥ። የማዳኒ ክንድ በኢየሱስ ስም ይገለጥ። አቤቱ እግዚአብሔር በቃሌ ተናገረን። መጻሕፍትን እንዲያስተውሉ አእምሯቸውን ከፈተላቸው ተብሎ እንደጻፈ የሚሰሙት ሁሉ አእምሯቸው ሁሉ ይከፈት። በእኛ አንጻር ሰማያት ይከፈቱ። በግልጽና በእሱ ለሚዋጋን የዘንዶ መንፈስ በኢየሱስ ክርስቶስ ስም የተመታ ይሁን። ከጥልቅ የመጣ መንፈስ በኢየሱስ ስም የተመታ ይሁን። በአራቱም ማዕዘናት ቅዱሳንን የሚዋጋ መንፈስ፣ በጉንና ቅዱሳንን የሚዋጋ መንፈስ በጌታ በኢየሱስ ስም የተመታ ይሁን። የአስጨናቂው ዘንግ የተሰበረ ይሁን። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ተቋርጦ ነበር። በጣም ይቅርታ፣ የኔትወርክ ችግር ስላለ ነው። ይቅርታ። ኢየሱስ ክርስቶስ ጌታ ነው። የመጽሐፍ ቅዱስ ክፍሉ የሚገኘው በማርቆስ ወንጌል ምዕራፍ 6 ቁጥር 45 እስከ 52 እንደዚሁም ኢሳይያስ 43 1 እስከ 2 ያለውን ነው የምናየው። ወዲያውም ሕዝቡን ሲያሰናብስ ሳለ ደቀ መዛሙርቱ በታንኳ ገብተው ወደ ማዶ ወደ ቤተ ሳይዳ እንዲቀድሙት ግድ አላቸው። ካሰናበታቸውም በኋላ ሊጸልይ ወደ ተራራ ወጣ። በመሸም ጊዜ ታንኳይቱ በባህር መካከል ሳለች እርሱ ብቻውን በምድር ላይ ነበረ። ነፋስ ከወደ ፊታቸው ነበርና የቀዘፉ ሲጨነቁ አይቶ ከሌሊቱ በአራተኛው ክፍል በባህር ላይ እየሄደ ወደ እነርሱ መጣ። ሊያልፋቸውም ይወድ ነበር። እነርሱ ግን በባህር ላይ ሲሄዱ ባዩት ጊዜ ምትሃት መሰላቸውና ጨው ሁሉ አይተውታልና ታወኩም። ወዲያውም ተናገራቸውና አይዟችሁ እኔ ነኝ አትፍሩ አላቸው። ወደ እነርሱ ወደ ታንኳይቱ ገባ፣ ነፋሱም ተወ። በራሳቸውም ያለ መጠን እጅግ ተገረሙ፣ ስለ እንጀራውም አላስተዋሉምና ነገር ግን ልባቸው ደንዝዞ ነበር ይላል። በዚህ ስፍራ ላይ ይህ የጌታችን ኢየሱስ ክርስቶስ ወንጌል ማርቆስ እንደ ጻፈው ነው። በዚህ ስፍራ ላይ ልክ ድንቅና ታምራት ሰርቶ እግዚአብሔር የእግዚአብሔር ልጅ የናዝረቱ ኢየሱስ አምስት ሺህ የሚያሉ ወንዶችን ሴቶችና ሕፃናትን ሳይቆጥር ማለት ነው ድንቅና ታምራ የተሰራበት ጊዜ ነበር። 12 መሶብ ሁሉ የተረፈበት ሰዓት ነበር። ይህንን ድንቅና ታምራት ከሰራ በኋላ ሕዝቡን ሊያሰናብስ ሳለ ይላል ደቀ መዛሙርቱ በታንኳ ገብተው ወደ ማዶ ወደ ቤተ ሳይዳ እንዲቀድሙት ግድ አላቸው ይላል። ይህ አምላካዊ ትእዛዝ ነው። በታንኳ ገብተው ወደ ማዶ ወደ ቤተ ሳይዳ እንዲቀድሙት የግድ አላቸው። ወደ ቤተ ሳይዳ
እንድቀድሙት ግዳላቸው ይመሮን ነው። ከብር ለእግዚአብሔር ይሁን። እንድቀድሙት ግዳላቸው። ይሄ የአምላክ ትእዛዝ ነው። የራሳቸው ፍላጎት ሳይሆን የሰው ትእዛዝ ሳይሆን አምላካዊ ትእዛዝ ነው። እንድቀድሙት ግዳላቸው። የእግዚአብሔር ፍቃድ ማለት እግዚአብሔር የወደደ ነገር የግድ መፈጸም ያለበት ነገር ነው። እግዚአብሔር የግድ ያለው ማለት በሰማይ ላይ የተወደደ ቅዱስ እግዚአብሔር ሐሳብ ማለት ነው። እግዚአብሔር የሚከብርበት ሐሳብ ማለት ነው። እግዚአብሔር የሚወድ ሐሳብ ማለት ነው። ዛሬም የእግዚአብሔር ፍቃድ ጉዳይ ስናይ የእግዚአብሔር ፍቃድ ማለት እንደ እግዚአብሔር ቃል የሆነ ሐሳብ ማለት ነው። የእግዚአብሔር ፍቃድ ማለት እግዚአብሔርን ደስ የሚያሰኝ ማለት ነው። እግዚአብሔር የሚፈልገው ሐሳብ ማለት ነው። የእግዚአብሔርን ተረስት ማለት ነው። የእግዚአብሔር ፍቃድ ስንፈጽም የራሳችን ሐሳብና ፍቃድን እንክዳለን። ለኢንተረስቱ እንድንኖር የእግዚአብሔር ሐሳብና ፍቃድ መኖር ካለብን ማለት ነው። በእግዚአብሔር የተወደደ በእግዚአብሔር ልብ ውስጥ ያለ በሰማይ ዘንድ የተወደደ የእግዚአብሔር ሐሳብ በሕይወታችን ይፈጸም። ወደ ማዶ እንድቀድሙት ግዳላቸው ይላል። ማንን? ደቀ መዛሙርቱን። ድንቅና ተአምራትን አይቷል። ስለ ድንቅና ተአምራት ያወርዛ እንድከርሙ ሳይሆን ወደ ማዶ እንድቀድሙት የግድ አላቸው አለ። እኛ ግን በዚህ ዘመን ድንቅና ተአምራት ሲደረግ በዛ ስፍራ እንከርማለን። እግዚአብሔር አንድ ጊዜ ድንቅና ተአምራት ስላደረገ በዛ ስፍራ ነው የምንከርመው። የመሻገር ነገር በውስጣችን የለም። የመሄድ ነገር እዛው የለም። እዛው ነው የምንቀረው። ከዚህ እግዚአብሔር ይጠብቀን። ሁልጊዜ የእግዚአብሔርን ትእዛዝ መከተል ያስፈልጋል። የእግዚአብሔርን ሐሳብና ፍቃድ መከተል ያስፈልጋል። የስም ክርስትና የትም አያደርስም። ክርስትና መገለጥ ነው። ክርስትና ማለት እንደ እግዚአብሔር ሐሳብና ፍቃድ መጓዝ ማለት ነው። ወደ ቤተ ሳይዳ እንድቀድሙት ግድ አላቸው ይላል። ወደዱም ጠሉም ወደ ቤተ ሳይዳ እንድቀድሙት ጌታ ኢየሱስ ፈልጓል። በመሸም ጊዜ ታንኳይቱ ይላል። እሱ ግን ደቀ መዛሙርቱን አሰናብቶ ልጸልይ ወደ ተራራ ወጣ ይላል። ልጸልይ። እኔ በጣም የሚያስደስተኝ የናዝሬቱ ኢየሱስ አምላክ ሆኖ ግን ሌሊቱን ሙሉ ጸልይ ነበር። ለራሱ ጸልይ ነበር። የግል ጸሎት ነበር። ለካ ጸሎት ያስፈልጋል። የእግዚአብሔር ልጅ የናዝረቱ ኢየሱስ ሌሊቱን ሙሉ ከጸለየ እኛ ደግሞ ምን ያህል መጸለይ እንዳለብን መገንዘብ አያቅተንም፣ አያዳግተንም። ከእኛ ብዙ ነገር ይጠበቃል። የእግዚአብሔር ልጅ የናዝረቱ ኢየሱስ ከጸለየ እኛ ደግሞ ብዙ መጸለይ ይገባናል። በብዙ እጥፍ በብዙ እጥፍ በብዙ ሁኔታ መጸለይ ያስፈልገናል። ሳታቋርጡ ጸልዩ ይላል። በሁሉ አመስግኑ ይላል። ሳናቋርጥ እንድንጸልይ መለኮታዊ ትእዛዝ ነው። ክብር ለእግዚአብሔር። መለኮታዊ ትእዛዝ ነው። ወገኔ ሳታቋርጥ ጸልይ። ሳታቋርጥ ጸልይ። የእግዚአብሔር ልጅ የናዝረቱ ኢየሱስ እንደዚህ ከጸለየ ከእኔና ከእናንተ ግን ብዙ ነገር ይጠበቅብናል። ብዙ መጸለይ ያስፈልጋል። ጸሎት ያስፈልጋል። የግል ጸሎት ያስፈልጋል። ከእግዚአብሔር ጋር የምንገናኝበት ሰዓት ያስፈልጋል። እግዚአብሔር እውነተኛ ጓደኛችን መሆን ያስፈልጋል። ከትዳር አጋራችን ይልቅ እግዚአብሔር እውነተኛ ጓደኛችን ነው መሆን ያለበት። ከሁሉም ነገር እግዚአብሔርን ማስቀደም ነው። ክርስትና ማለት ራስን ክዶ እግዚአብሔርን ማስቀደም ነው።
የመጀመሪያው ትእዛዝ እግዚአብሔርን በመሉ ሐሳባችን በመሉ ፈቃዳችን እግዚአብሔርን መውደድ ነው። ሌላው ሁለተኛ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ሰዓቱ የመሸ ሰዓት ነው። ምሽት የራሱ የሆነ ትርጉም አለው። ስመሽ አስቸጋሪ ሰዓት ነው። እንደኛ ጊዜ መብራት ላይኖር ይችላል፣ እንዳሁኑ ዘመን ማለት ነው። በዛን ጊዜ ግን ምን አለ? ታንኳቱ በባህር መካከል ሳለ ይችላል፣ እርሱ ብቻውን በምድር ላይ ነበረ ይላል። ጌታ ኢየሱስ ክርስቶስ በምድር ላይ ነበረ። እነዚህ መጓዝ ጀመሩ። ምክንያቱም መለኮታዊ ትእዛዝ ስለሆነ፣ መለኮታዊ ትእዛዝ ስንወስድ ግራና ቀኝ ማየት የሚባል ነገር የለም። ሌላ ምክር መፈለግ የለም። ሐዋርያ ጳውሎስ ራሱ ሲናገር እንደዚህ አለ፣ ከሰማይ ራእይ ስቀበል ይላል ከሥጋና ከደም ጋር አልተማከርኩም ይላል። ወገኔ ከሰማይ መገለጥ ስመጣ፣ ከሰማይ ራእይ ስመጣ ከሥጋና ከደም ጋር መማከር አያስፈልግም። አንድ እግዚአብሔር ከተናገረ፣ ክብር ለእግዚአብሔር ይሁን፣ ከደምና ከሥጋዬ ጋር አልተማከርኩም ይላል። በእኔ ሁኔታ እግዚአብሔር ራሱን መግለጥ በፈለገበት ጊዜ ይላል ከሥጋና ከደም ጋር አልተማከርኩም ይላል። የሥጋና የደም ምክር ከንቱ ነው የሚሆነው በሕይወታችን ማለት ነው። ሃሌሉያ። መጓዝ ጀመሩ። ምሽት ነው፣ በዚህ መሄድ አስፈልገ ያስቸግረ ምናምን ብሎ አልተናገሩም። ወዲያውኑ በታንኳ ወፍተውም እየቀዘፉ ይላል። ነፋስ ከወደፊታቸው ነበረ። ምንም እንኳ በታንኳቸው ገብቶም እሺ ብሎ መለኮታዊ ትእዛዝ ስለሆነ ምንም እንኳ የክርስቶስ ኢየሱስ ትእዛዝ ቢኖረውም ነፋስ መጣበት። በምን ላይ? በዚህ ታንኳ ላይ። ያላወቁት ነፋስ፣ ያላሰቡት ነፋስ። ንፋስ መጣባቸው። ያልጠበቁት ነገር አደጋ ጠበቃቸው። አንዳንድ ጊዜ እግዚአብሔር ፍቃድ ስለሆነ ነገር ሌላ ንፋስ የለም ብለን ማሰብ የስህተት ትምህርት ነው። የእግዚአብሔር ፍቃድ እየተገበር ንፋስ በእኛ ላይ ሊመጣ ይችላል። እኛን የሚገዳደር ኃይል ሊመጣብን ይችላል። እኛን የሚያስቸግር ነገር በመንገዳችን ላይ ተጋርጦ ሊቀመጥ ይችላል። ጉቶ ሊኖር ይችላል። የእግዚአብሔር ፍቃድ ስለሆነ ጉቶ የለም ብሎ ማውራት ይሄ የአርቲፊሻል ክርስትና ነው። እግዚአብሔር ከዚህ ይጠብቀን። ኢየሱስ ጌታ ነው። ከዛ በኋላ የቀዘፉ ሲጨነቁ አይቶ ደግሞ በጣም የሚገርማችሁ ከጨለመው አራተኛ ክፍል ማለት ነው። በተለምዶ ራሱ ልነጋ ስል ይጨላልማል ይላሉ። ይሄ በተፈጥሮም ያለ ነገር ነው። በጨለማው አራተኛ ክፍል ላይ በአራተኛው ጨለማ ክፍል ላይ በጣም ጨለማ ባለበት ስፍራ ላይ ቀን ቢሆን የሆነ መልአክ ራሱ ሊፈጠር ይችላል። ነገር ግን በጨለማ በባህር ላይ ይሄዱ ነበር ሲጨነቁ፣ ግራ ሲጋቡ። ነፋስ እንዳለ አሁን በነፋስ እየተነዱ ነው። ነፋስ ግራና ቀኝ እያላቸው ነበር፣ እያወዛወዛቸው ነበር። ጌታ ኢየሱስ ክርስቶስ ግን ይላል በምን ላይ መጣ? በዛ ባህር ላይ መራመድ ጀመረ። እነሱ በታንኳ ሊሻገሩ ነው የገቡት። እሱ ግን በባህሩ ላይ ተራምዶ መጣ። አቤት ጌታ ኢየሱስ ክርስቶስ! ታንኳ እኮ አስፈልገውም። ጸልዮ እሱ ምን አደረገ? በድንቅና በታምራት በውሃ ላይ ተራምዶ መጣ። እነሱ ግን ግራ ሲጋቡ ሲጨነቁ ሊያልፋቸው ይወድ ነበር ይላል።
አቤት እግዚአብሔር ሰው ሲጨነቅ ማለት ነው ሊያልፋቸው ይወድ ነበር ይላል። እነሱ ግራ ሲጋቡ እነሱ ሲጨነቁ የእግዚአብሔር ልጅ የናዝረቱ ኢየሱስ ግን ሊያልፋቸው ይወድ ነበር ይላል። ጨካኝ አምላክ ይመስላል። የምጨክን አምላክ ይመስላል። የነሱ ነገር ሲፈተን ጭንቁ ውስጥ ሲገቡ አንዳንድ ጊዜ ሰው ነጭ ላብ ያወጣሉ ይባላል። ማለት በጣም ከጭንቀት የተነሳ ማለት ነው። አንዳንድ ሰዎች ደግሞ ጣራ መቁጠር ይላሉ። ሰው ግራ ሲጋባ ሲጨነቅ ማለት ነው። ሊያልፋቸው ይወድ ነበር ይላል። እነሱ ግን በባህር ላይ ሲሄድ ባዩት ጊዜ ምታት መሰላቸው ይላል። በዚህ ሰዓትማ በዚህ ውሃ ላይ የሚሄድ ምታት ነው ብሎ ነው ያወሩት። ምታት መሰላቸው ይላል። ክብር ለእግዚአብሔር ይሁን። ከዛ በኋላ ጨው ሁሉም አይቷልና ታወቁ። አሁን ደግሞ የባሰ ነገር አጋጠማቸው። ለካይንን መቅስን ቀዝብ ሲያስጠነቀ የነበረው ይሄ ምታት ሳይሆን አይቀርም ብሎ ሳስበ አልቀረም። ይሄ በነፋስ መጣ ደግሞ አሁን ደግሞ አካል ለብሶ መጣ ብሎ ሳይናገሩ አልቀረም። አሁን በነፋስ ሲያስጠነቀ የነበረ ደግሞ አሁን ደግሞ በአካል መጣብን ብሎ ሳይጨነቁ አልቀሩም። በጣም ታወኩ ይላል። የመጨረሻ ተስፋቸው ሲሟጠጥ ኢየሱስ ክርስቶስ ምን አለ? ወዲያውም ተናገራቸው ይላል። የምን የጊዜ መቆየት? የምን መዘገየት? ወዲያውም ተናገራቸው አለ። እስከዛ ድረስ ግን ዝም አላቸው። ከዛ ምን አለ? እናንተ የምትፈሩት ሳይሆን እኔ ነኝ አለ። የምትፈሩት ምታት ወይም ፍርሃት ሳይሆን እኔ ነኝ አላቸው። አትፍሩ አላቸው። አይዟችሁ እኔ ነኝ አላቸው። ክብር ለእግዚአብሔር ይሁን። አይዟችሁ እኔ ነኝ አላቸው። ክብር ለሚገባው ለእግዚአብሔር ክብር እንሰጣለን። አይዟችሁ እኔ ነኝ አላቸው። ከዛም በኋላ አትፍሩ አላቸው። ምክንያቱም የእነሱን ፍርሃት አይቶ ንፋስ ሲያስጨንቃቸው ነፍሳቸው መመከራቸው ላይ ሲጫወት ነበር። አሁን ደግሞ ምታት የመሰለ ነገር በፊት ለፊታቸው ሲጋረጥ የመጨረሻ ጭንቀት ነው የተጨነቁት። የመጨረሻ ፍርሃት ነው የፈሩት። በቃ የመጨረሻ ምዕራፍ፣ የመጨረሻ የህይወታችን ማለፊያ ነው ብሎም ሳስቡ አልቀረም። እሱ ግን እስከዛ ድረስ ዝም አለና አይዟችሁ እኔ ነኝ አለ፣ አትፍሩ አለ። ክብር ለእግዚአብሔር ይሁን። ወደ እነሱ ወደ ታንኳይቱ ገባ። ክብር ለእግዚአብሔር ይሁን። በባህር ላይ እየተራመደ አሁን ወዴት ገባ? ወደ ታንኳይቱ ገባ። ከዛ በኋላ ነፋሱም ተወ። ሃሌሉያ! ሲጨነቅ የነበረ ነፋስ፣ ሲያስጨንቃቸው የነበረ ነፋስ፣ ነፋስ ሲያናውጥ የነበረ ታንኳ ጌታ ኢየሱስ ክርስቶስ ሲመጣበት ግን ሲገባ ግን ነፋሱ ተወ ይላል። አቤት ኢየሱስ! ለካ ህይወታችን ምስቅልቅሉ የሚወጣው በታንኳችን ላይ ኢየሱስ ስላልተቀመጠ ነው፣ ወይ ደግሞ በእምነት ስላለን ነው። በታንኳችን ጌታ ኢየሱስ ክርስቶስ ከሚመጣ ድረስ ኃይለኛ ነፋስ አለ። ጌታ ኢየሱስ ክርስቶስን ወደ ታንኳችን ሲገባ ነፋሱ ጸጥ ይላል። ወጀቡም አውሎ ንፋስም የምታዘዙለት ይህ ማን ነው የተባለለት ኢየሱስ ነው። ወጀቡም አውሎ ንፋሱም የምታዘዙለት ይህ ማን ነው ተባለ። ዛሬ ወገኖቼ ወጀብና አውሎ ንፋስ በእናንተ ላይ ሲያይል፣ መከራ ሲበዛ ሲያስጨንቃችሁ፣ ከአቅማችሁ በላይ ሲሆን ወደ ታንኳችሁ ወደዛ ኢየሱስን ጋብዙት። የእግዚአብሔር ልጅ የናዝረቱ ኢየሱስን ጋብዙት። በዛን ጊዜ ነፋሱ ጸጥ ይላል። እሱ ሳይገጽጽ ራሱ ጸጥ ይላል። ኢየሱስ ጌታ ነው። ለካ ጌታ ኢየሱስ ክርስቶስ በባህር ላይ ተራምዶ የመጣው ነፋሱን ጸጥ ለማድረግ ነው።
ነፋሱን ጸጥ አድርጎ ነው። ራሱን ማንነቱን ለመግለጥ ፈልጎ ነው። እስከዛ ድረስ ነፋስ ተታወክ ነበር። ጌታ ኢየሱስ ክርስቶስ ከተራመደ በኋላ ግን ነፋሱ ተወ። በእናንተ ላይ ኢየሱስ ይራመድ። በእናንተ ነገር ላይ ኢየሱስ ይራመድ። ኢየሱስ በእናንተ ነገር ላይ በእናንተ ባህር ላይ መራመድ ሲጀምር አውሎ ንፋሱ ንፋሱ ጸጥላል። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እሱ ነው ወደ ማዶ እንድቀድሙት ፍቃድ ሰጠው። እግዚአብሔር ለፍቃዱ ስል ያደርጋል። እግዚአብሔር የተናገረው ነገር ለፈጸም ግድ ነው። እግዚአብሔር ራሱ ያግዛል። ችግር ቢኖርም እግዚአብሔር በችግሩ ላይ ተራምዶ ከችግሩ ውስጥ ያስወጣናል። ወደ ታንኳችን ገብቶ ሃሌሉያ። ከዛ በኋላ ይላል በራሳቸው ያለ መጠን እጅግ ተገረሙ ይላል። መገረም ብቻ አይደለም፣ ያለ መጠን ታወቁ። ጌታ ኢየሱስ ክርስቶስ ሳይመጣ በፊት ነገሩ ሳይገለጥ በፊት ያለ መጠን ታወቁ። ከዛ በኋላ ግን ያለ መጠን እጅግ ተገረሙ ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር ለፈቃዱ ስል ያደርጋል። እንደ እግዚአብሔር ሐሳብና ፍቃድ ያደረግነውን እግዚአብሔር እንደዚህ ያደርጋል። ሃሌሉያ። ኢየሱስ ጌታ ነው። እንጀራውን አላስተዋሉምና ስለ እንጀራ አላሰቡምና ነገር ግን ልባቸው ደንዝዞ ነበር ይላል። ምንም እንኳ ይሄ ነገር ቢደረግም ደንዝዞ ነበር። እግዚአብሔር ከድንዛዜ ይጠብቀን። እንደዚህም እንኳ እግዚአብሔር ድንቅና ታምራት ሲያደርግ እኮ መደንዘዝ አለ። ድንቅና ታምራት ስላለ አይደለም ሰው በእግዚአብሔር ቤት ውስጥ የሚኖረው፣ መደንዘዝ አለ። ከዚህ እግዚአብሔር ይጠብቀን። ከዘመኑ ድንዛዜ እግዚአብሔር ይጠብቀን። ቤተ ክርስቲያን ብዙ ድንዛዜ አላት። አዚም ድንዛዜ መመታት አለበት። አዚምና ድንዛዜ የእግዚአብሔርን ታላቅነት እንዳና የሚጋርዱ ግርዶች ናቸው። የሚጋርዱ መጋረጃዎች ናቸው። የእግዚአብሔርን ሐሳብና ፍቃድ እንዳናስተውሉ የሚጋርዱ ናቸው። ሁልጊዜ በሕይወታችን የድንዛዜ መንፈስን መምታት ያስፈልጋል። ከድንዛዜ ሕይወት እግዚአብሔር ነፃ ያውጣን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ከዛ በኋላ ወደ ብሉይ ኪዳን ወደ ኢሳይያስ እንመጣ። ደግሞ 43 ቁጥር 1 እና 2 አነባለሁ። አሁንም ያዕቆብ ሆይ የፈጠረ እስራኤል ሆይ የሠራ እግዚአብሔር እንዲህ ይላል፣ ተቤዥቻለሁና አትፍራ፣ በስምም ጠርቻለሁ፣ አንተ የነነ። በውሃ ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ፣ በወንዞችም ውስጥ ባለፍክ ጊዜ አያሰጥሙም፣ በእሳትም ውስጥ በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅም። ሃሌሉያ። ነበልባሉም አይፈጅም አለ። ክብር ለእግዚአብሔር ይሁን። ይህም አንድ ነው። በብሉይ ኪዳን እግዚአብሔር በኢሳይያስ እንደዚህ ነው ተናገረ። በአዲስ ኪዳን ደግሞ ተብሏል። ሃሌሉያ። ምን አለ? አሁንም ያዕቆብ ሆይ ስማችሁን አስገቡ። በስማችሁ ስማችሁን አስገቡና እንደዚህ በሉት ወገኖቼ። አሁንም ያዕቆብ ሆይ የፈጠረ እስራኤል ሆይ የሠራ እግዚአብሔር አንተን የሠራ ወገኔ፣ አንተ ራሴ አይደለም፣ አትጨነቅ፣ ግራ አትጋባ። የሠራ እግዚአብሔር ነው። ሃሌሉያ። የሠራ እግዚአብሔር ነው። ተቤዥቻለሁና አትፍራ። ወገኖቼ እነግራችኋለሁ፣ የእግዚአብሔር ሕዝብ የሆናችሁ በሙሉ እግዚአብሔርን የምትጠሩት እውነተኛ አምላክን የምትጠሩት ሰዎች በሙሉ እነግራችኋለሁ፣ ቃሉ እንደዚህ ይላል፣ ተቤዥቻለሁና አትፍራ ይላል እግዚአብሔር። በስሜ ጠርቻለሁ። እግዚአብሔር በስሜ ጠርቷል። እግዚአብሔር በስምሽ ጠርቶሻል። ስለዚህ አንቺ የነነሽ፣ አንተ የነነ ይላል እግዚአብሔር። እግዚአብሔር የጠራን ለራሱ ዓላማ ነው።
እግዚአብሔር የጠራሽ ለራሱ ዓላማ ነው። እግዚአብሔር የጠራ ለራሱ ዓላማ ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር ገንዘብ መሆናችን ደግሞ ምን ያደርጋል መሰላችሁ? በውሃ ውስጥ ባለፍክ ጊዜ ካንተ ጋር ይሆናል አለ። ወገኔ በውሃ ውስጥ ስታልፍ እግዚአብሔር ካንተ ጋር ይሆናል። ወገኔ በውሃ ውስጥ ስታልፊ እግዚአብሔር ካንቺ ጋር ይሆናል። ውሃው ስትገቢ ብቻሽን የገባሽ እንዳይመስልሽ። ውሃው ስትገባ ብቻዬን የገባ እንዳይመስልኝ። የዓለም ፈተና፣ መከራ፣ ስቃይ ሁሉ ውሃ ነው። አስፈሪ ነው። ማይበሉም አስፈሪ ነው። በውሃ ውስጥ ካንተ ጋር ይሆናል ካለ በኋላ በወንዞች ውስጥ ባለፍክ ጊዜ አያሰጥሙም ብላል። በወንዞች ውስጥ በገባ ጊዜ አያሰጥሙም ብላል። ለምን ስባል እኔ ካንተ ጋር ይሆናል ብሎ ነው እግዚአብሔር። እኔ ካንቺ ጋር ይሆናል ብሎ ነው እግዚአብሔር። ለምን እሱ ብቻ በእሳትም ውስጥ በእርክ ጊዜ አትቃጠልም። በእሳት ውስጥ ብታልፍ ጋዙ አትቃጠልም ይላል። እግዚአብሔር ካንተ ጋር ከሆነ በእሳት ውስጥ ብታልፍ እንኳ አያቃጥልም እሳቱ። ነበልባሉም አይፈጅም። ለምን ስባል እግዚአብሔር ካንተ ጋር ስለሆነ። ለምን ስባል እግዚአብሔር ካንቺ ጋር ስለሆነ። ሃሌሉያ! እንደ እግዚአብሔር ሐሳብና ፍቃድ የምትመላለሱ ሰዎች በሙሉ ይነግራችኋለሁ፣ እግዚአብሔር ከእናንተ ጋር ስለሆነ በውሃ ውስጥ ባለፋችሁ ጊዜ አትፍሩ። በወንዞች ውስጥ ባለፋችሁ ጊዜ አትፍሩ፣ አትሰምጡም፣ አትሰምጥም። በእሳት ውስጥ ባለፍክ ጊዜ በእሳት ውስጥ ባለፍሽ ጊዜ አትቃጠይም። ነበልባሉም አይፈጅም። ምክንያቱም እግዚአብሔር ካንተ ጋር ስለሆነ። ሃሌሉያ! ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። የትኛው ወጀብና አውሎ ንፋስ በኢየሱስ ስም ጸጥላል። ኢየሱስ ጌታ ነው። የኤርትራ ባህር ራሱ በኢየሱስ ጸጥ አለ፣ በእግዚአብሔር ጸጥ አለ። ክብር ለእግዚአብሔር ይሁን። ምክንያቱም ሕዝብ እስራኤል የኤርትራን ባህር የተሻገሩት እግዚአብሔር ከነሱ ጋር ስለሆነ ነው። እንደ እግዚአብሔር ሐሳብና ፍቃድ በዛ ስላለፉ ነው። ወገኔ እንደ እግዚአብሔር ሐሳብና ፍቃድ በምታልፍበት ጊዜ እግዚአብሔር ካንተ ጋር ይሆናል። ስለዚህ ምንም ነገር የምታዩ ሁኔታዎች በአንተ ላይ ተጽዕኖ ሊያደርጉ አይችሉም። ኢየሱስ ወደ ቤትህ ይግባ። ኢየሱስ ወደ ቤትሽ ይግባ። ሃሌሉያ! ወደ ታንኳሽ ኢየሱስ ይግባ። ወደ ታንኳይ ኢየሱስ ይግባ። በዛን ጊዜ በሕይወት ኃይለኛ መገረም ይሆናል። ኃይለኛ እረፍት ይሆናል። ኃይለኛ ጸጥታ ይሆናል። ሃሌሉያ! ጩኸትን ጸጥ ይሆናል። ሃሌሉያ! ኢየሱስ ወደ ቤት ሲገባ ጸጥታ ይሆናል። ታይቶ የማይታወቅ ታላቅ ጸጥታ ወደ ልብ ይሆናል። ወደ ልብ ውስጥ ይገባል። ወደ ቤት ይገባል። ወደ ቤተ ክርስቲያን ይገባል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ሊያልፋቸው ይወድ የነበረው ደግሞ እግዚአብሔር እንደሚሻገሩ ስለሚያውቅ ነው። ቃሉ ስለተማመነ ነው። ስለዚህ እግዚአብሔር ከተናገረ ልንቸገር እንችላለን። በእምነታችን ችግር ልንቸገር እንችላለን። ነገር ግን ወደ ደረቅ ምድር እንደርሳለን። ወደ ተባለው ቦታ እንደርሳለን። እግዚአብሔር ወዳለልን ቦታ እንደርሳለን። እግዚአብሔር ወዳለልን ቦታ ትደርሳለን። የእግዚአብሔር ስም የተመሰገነ ይሁን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ፕሮግራሙን ጨርሻለሁ። በኢየሱስ ስም አሜን።